እባላለሁ የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ንግድ ባንክ ተጫዋችና ካፒቴን ነኝ። በልብ ወግ ከባለቤቴ ጋር ጥሩ ቆይታ ይኖረናል። ያው ብዙ ጊዜ ስጠራ ጆዬ እያልኩ ነው የምጠራው ወይም ዮሐንስ። እስቲ ሀዋሳ ላይ የነበረን ቆይታ ማለትም ከኔ ጋር ሀዋሳ ላይ ያለው ነገር ቢጀምርም ግን አዲስ አበባ ነው ሞር ከአንተ ጋር የተዋወቅ ነው እና ሀዋሳ እንዴት እንዳየኸኝ እና ምናልባትም እኔን እንዴት እንዳየኸኝ ወይም ደግሞ በዛስ ጊዜ በዚህ ደረጃ ለትዳር አብረን እንደምንሆን ታስብ ነበረ ወይ የነበረን ስሜ? እሺ፣ አመሰግናለሁ። እንደዚህ እንግዳ አድርገሽኝ ስላቀረብሽኝ አመሰግናለሁ። መጀመሪያ ያው ሀዋሳ ላይ የነበረው ታውቂው ነበር አጋጣሚ የሄድኩበትን እንትን የዋሻውሽ ትዝ ይልሻል። ሰው ጋር ተቀጥሬ ነው የምሰራው እየሽ ያው ሱቁ የኔ ነበር እና በዛ ሰዓት ሱቅ ሰራ ነበር። የሴራሚክ እንትን የነበረኝን ታውቂያለሽ፣ የሴራሚክ ማከፋፊያ እና በዛ ሰዓት ስሰራ አንቺ ያው ኳስ ለማየት ኳስ ተጫውቼም ስላለፍኩኝ ስለምጫወትም ስለነበረ በዛ ሰልፍ ያው እናንተ ትሬኒንግ ነበራችሁ አጋጣሚ መሰለኝ እና አጥሩ ፈርሶ ነበረ የስቴዲየሙ ማለት ነው ግንቡ። እና በዛ ሰዓት ገባውኝና አየውኝ፣ ዝም ብዬ አይቼ ሄድኩኝ። በሌላው ቀን ጌም ይሁን የሆነ ነገር እየሰራችሁ እየተጫወታችሁ መጣው እና ያው ገባሽብኝ ማለት ነው፣ አይነ ውስጥ ልብ ውስጥ ገባሽ ማለት ነው። ከዛ ያው ተደጋጋሚ በማየው ነገር እንትን በምል ማነው ጓደኛዋ ማነው የሚቀርባት ነገር ብዬ ማጣራት ጀመርኩኝ ማለት ነው። ይህን አልነገርኩሽማ። እና ሳጣራ ምን ስል ጓደኛሽን ያው ዝናሽን ታውቂያታለሽ። ዝናሽ ከእናንተ ጋር አብራ ነበር የምትጫወተው። ዝናሽ ደግሞ የዝናሽ ባለቤት ደግሞ ያው በዛ ሰዓት ጓደኛ ማቾች ነበሩ፣ አሁን ተጋብተዋል። እንደኛ እሱ ጓደኛ ስለሆነ የእሷ የአንቺን ስልክ እንድትሰጠኝ ጠየቅኳት። ከዛ በፊት ግን አንቺን በዛ መሀል ጠይቄሽ ሰተሽኝ ረስተሽዋል እና እኔም ጠፋብኝ አጋጣሚ ስልክሽ ቁጥርሽ ማለት ነው። እና የበለጠ እንዴት ይጠፋብኛል ብዬ መጠየቅ አለብኝ በቃ እስከ መጨረሻው ብዬ ገፋውበትና ተመስገን ይባላል። ተመስገን ጓደኛ የነበረ ሀዋሳ ነው የሚኖሩት ሁለቱም አሁን ከዝናሽ ጋር። ዝናሽ በአጋጣሚ ከአንቺ ጋር ነበረ እዛ ሀዋሳ የምትጫወተው አይደል? አንድ ላይ ነበረ ሁለት አመት። እና እሱን ጠየቅኩት፣ ጨቀጨቅኳት እና እሷን ሰጠችኝ ስልክሽን። ከዛ መደወል ጀመር መሰለኝ። በጣም ጨቀጨቅሽ ነበረ የደወልኩኝ። አይ ደግነቱ እኔ የዛን ጊዜ ላይ በእርግጠኝነት ሀዋሳ በነበርኩ ሰዓት ምናልባት ያንን ሁኔታ ወይ ጓደኛ እንድሆን ወይ ደግሞ በሪሌሽንሽፕ አብረን እንድንሆን ብጠይቀኝ ምናልባት ላይሆን ይችል ነበር። እርግጠኛ ባልሆንም ግን በዛ ጊዜ ለዛ ነገር ዝግጁ ስላልነበርኩ ማለት ነው። ግን ያው ዝናሽ አብራን ትጫወት ነበረ። የነበረው ሁኔታ እኔ ባላቅም ሙሉ ኮንሰንትሬሽን ኳስ ላይ ስለነበረ፣ ሲቀጥል ደግሞ እዛው 11ና 12ን እማር ስለነበረ አብዛኛው ነገሬ ትምህርቱ ላይና ኳስ ላይ ነበረ። ለዛ ምናልባት አሁን አንተ ስልክ የደወልክልኝን ያናገርከኝን ስልኬን የተቀበልከውን ጊዜ ምን አላስታውስ። ምክንያቱም ያው በዛ ጊዜ ብዙ ሰዎች ስልኬን ይቀበላሉ ወይም ደግሞ ያናግሩኛል፣ ያወሩኛል ምናምንና አላስታውሰውም ነበር። አይ ለብዙ ሰው ነበር ስልክ የምትሰጪው ለነገር እሱ። አይ ለብዙ ሰው ስልክ አልሰጥም፣ ግን ምናልባት የዛን ጊዜ ላይ ምን አይነት ሁኔታ ሊሆን ስልክ እንደሰጠው አላስታውሰውም። ግን በዛ ሂደት በነበረው ጠይቀኸኝ ቢሆን ኖሮ ወይ ደግሞ ሪሌሽንሽፕ እንድንጀምር ቢሆን ኖሮ ያንን ጊዜ አልቀበለውም ነበረ። ምክንያቱም በዛ ጊዜ ዝግጁ አይደለሁም፣ ያንን መንገድ መጀመር የለብኝም፣ እግር ኳሱን የሆነ ያክል አላማዬን ማሳካት አለብኝ ብዬ ማስብበት ስለነበረ አይሆንም ነበር። ግን ያው እንደ እግዚአብሔር ፈቃድ እኔም በዛ ሰዓት ስላልፈልግ ኖርማሊ ያኔ ትዝ ይልሽ እንደሆነ ብዙውን ጊዜ እናንተ ተሰብስባችሁ የእራት የምትሄዱት ሴንትራል ሆቴል ስትሄዱ ዳሽን ባንክ እዛ ላይ የሆነ እንትን ነበረ ትዝ ካለሽ፣ ጁስ ቤት ጁስ ምናምን እና ትንቢት ነው ምናምን መሰለኝ።
زاري هونم أني وي بتشي ناي وي قادين وتشي نورالو إن هول جزء مستوت مني زو بوت هادج مستوت لاي إن كتاج نادس تلفو نامن ما كأي بكا ودي بلي دي بنامن قالوا لي بي إير نبرني إن يعني أتو تي نبرة من ورا قاد أنت نبرة قادين يين نبرة أسوغان تكنا عندنا جزء رالو عندنا جزء دامو أو ساكيرا قادين يا الكوش تمسكين قانا برا من ورا يتزوج غورو ما ياو قامي بيت نبرة هنجن على على ربة نبرة يعني أنا أنا أنتن سكنتن درس تروفات درس عشان يعني شنو ستيجي أنتي إذا كايو نبرش آه تروفات نبر منور أنا زار سنة يا كتر ما دشيا متعلو هو كذي درس مدرو جن من نارا قوم نعم نيلين يا تمس كيم أنا عايز نبر إنه منام نعم كذا بكا كذا وحالانو يا كنو جينا تاچن أنا أنتن لما لتي سلكون كترون منام نيت كبر كت كذا وحالانا بار أنا أعرف يا ست فاينالي لتشارس وستلونو يا زعمت أني دمو يا وددرو ليم تروبكات نبري والمجارسين سلم ياكو ده دبيت داشن زها سامي فلقي نبرة كن المجارس عليه لا ده دبيت سفرم ودا دي سامة توي يا مجمع رأكن ماستاوسا يا مجمع رأكن سلكي دوار كلين كان تمرتي اللي هي نبرة كانون مالتنا أنا تمرتي اللي ميدي تتعرفكم من يالا كيا ميدي يالا نعم يزان ساعات لي اللي وقت أصل نيدا ولكو كانوا دمو نهمي أنا برج نعم ميريم يسوع قد يانا برج اللي وقت أصل كون بترفع نوع ناقر كنت كاستا واسك ما نا واشي تهم نبرة يو يتو يهونا بارتون ونت يهونا بارتون شتى ناقر يانا برا ممكن يا توم ولا تلوم تلوم قالش ممكن يا توم ياو يزاق زين دم تاكو لو زابرة ميلو نجار سووي يا وق أو نحن هذا مو قاس تجوا عشان يعني قاس متجود مو بزوسوش اللي يتا مياي سوصله هنا بزوسول ياك اللي أمورات بنامن أنا ندو لما جن جنم يصير ميفعل جوسوش سلك بزوج أستجنو كي نبرنا أنت هنا ميال كت بتمساسة من جن نبر أنا وشتي تناعر كبت وأنا ومكنيات يا نبر لمن بالهنا يهوت منجد وده سو هي وسوس ميمة تسوى وشان مكناتهم عندنا نسوا بتك كل طرو ريليش شوب نورت اسكا تدار درس ما نور مفعل قال له عندنا دمو لجيزي أوي نجار يعني نن تايم لما تكم ويم دمو يعني نجيزي بتشاس على فول لما توم يحسب سوا لنا أني لما على ما يند زاس لعنا برا بهيوتي وست على ما نور ويم نور سلام مفلك بجيزي وبزوس الكوش نبرا ميدور لين لذا لبي عند نجار لي بتشوسنون دي سارة سلام مفلك بوقتهم ده دويتهم كيركوين بوهلا بريليشنشيب ما تاسرن على الفلك من برا بس عاتوم أنا لذا من برا ين نجار لما صادقنا طرو قاست تجواش لهم مكنياتهم هالمية نبراو إنترناشنال تجواش ويني يأيتوبيا سيت غرف قاست تجواش وش بقولهم عالم مدرك لي متجود عندهم يجلو ما سايتنا لليلوچم ارايا مون سلا نبرة بزام جيزي ما لنو نتلا من ناقل بزام نبرة انا يزان جيزي واشو مكنات يا نبرة انا كذا سلك بوالان جدي ما استاوسو انتا واسا نبرة كسران يسارا انيا مودد اللي نبرة نورمال مدوال متواوك نو يا نبرة كن بجيزي هيدت انتم يا نبرة هم في اللاقو تاستعيت ويم دمو بتلاقي إني هون بني نبانت ريليش شبوست أسكاهن مزي هون بعلن بات بتدار موست تلك تسفان دي نور أرجع وني هون يزانج زان أنت أني سالك جن بزو يني هون تناقروش تكتاتلنا برا يا ليركبت أجري يا ليركبت من تجاوب تباشوا بتوه جزام عاصم أبزان يوم جزي مازو ترون نجار تكاتا بوديتي استزيرش بوديتي نيلا منشي لينس كوان بوديتي ندابيت كا ولاي تادي تشاسي تشاو كين كذاب فيتي نبارو نجار لمسالين يو علاقو
አንተ ትከታተለኝ አለ አትከታተለኝም ግን ሙሉ ኢንፎርሜሽን ነገርሽ ነበር አይደለም እሱን አይደለ ያልከ ያለው የጌሙን ግን ነገርሻለሁ በሄድም አይደለ አሁን ደደቢት ካገባውን ካገባውን በኋላ አይደለ እኔ እናንተ መደወል ጀመርነው አዋሳ ግን እኔ ምንም አስተዋሰው ነገርሻለሁ ግን እኔ ምንም አላስተዋሰው እንደዚህ አርጊ እናም ብየሻለሁ እኔ አላስተዋሰው በቃ ተው አንቺ በዚህ ምክ በኔ ምክር እኮ ነው እዚህ ድርሽ ወይ ኖር ባሪ እሺ ከዛ በኋላ ቀጥሽ እኮ የዛን ጊዜ አሁን እንደ አድናቂ ወይም ደግሞ ጥሩ አድናቂ ሆነ እንደምታወራኝ ሰው ላየው ነው የምችለው እንጂ ምክንያቱም እንደዛ ደውለው ለሚያበረታቱኝ ሰዎችም ስለነበረው ያን ነበር ማሰብ ከዛ አሁን ላይፍ ውስጥ እንደዚህ ዋጋ የሚከፍል ሰው አለ እንዴ ብዬ ነው ያሰብኩት ምክንያቱም እኔ ሳላጎ አንድ አመት ሙሉ መጫወትበትን እያንዳንዱን ሁኔታ ባህሪ ምን አዘወትራለሁ እንዴት አይነት ባህሪ አለ ምናምን የሚለውን ባክግራውንድ አጥንቶ ያውም ሁሉም ሰው ፍቅር ያው ሰልፍሽ እንድትሆን ያረጋል እና በዛ ሁኔታ ውስጥ አንድ አመት ያክል ፍቅርን ሳትናገር ሌላ ሰውም ሊቀማ ይችላል ሊወስድብኝ ይችላል ምናምን ብለም አላስብም እንዴ እና እንዴት አንድ አመት ሙሉ ሰው ፍቅሩን ሳይናገር ባክግራውንድ ያጠናል ምናምን ብዬ በዚህ እንደዚህ አይነት ለኔ ዋጋ ከፈለ ሰው አዋሳያልን ተቀደሽ እንመጥይበትን የቴርስ የምለውን ልብስሽን ራሱ ነገርሽ ነበር እንዴት አወክ እንዴት ምናምን ትከታተለኛለህ ምናምን ትዘይልሽ ብቻ እኔ አዋሳው ጊዜ ብዙም ትዘይልኝ አዲስ አበባ ከመጣ በኋላ ብዙ ነገር እንትን ብሎሻል ለዛ ያን አሰብኩና በቃ ይሄን ልጅ አክሰፕት ማረጋል ማለት ቢያንስ ኖርማል ስልክ ማውራት ሻይ ቡና ማለት ምናምን ብዬ አሰብኩኝና በተለይ ነህሚያ በጣም ብዙ ተመክራይ ነበር ነህሚያ ያው እንደ ታላቅም እንደ እናትም እንደ እህትም ነበረችና ነህሚያ ብዙ ተመክራይ ነበር በሪሌሽንሺፕ ማለት ነው ልቤ ያስበው ነገር እንዳደርክ ሁለተኛ ደግሞ የእግዚአብሔርን ፈቃድ እንዳስብ ሌላኛው ደግሞ አሁን በዛ ጊዜ ስምሽ እየወጣ ነው ያለው ሎዛ በራ የሚለው ስም እየወጣ ስለሆነ ብዙ ሰዎች በዩቲዩብ ውስጥ መጥተው ሊያስቸግሩሽ ይችላሉ ስለዚህ ልብሽ የሚለውን አዳምጪና ቶሎ ወደ ሪሌሽንሺፕ ብትገቢ ነው የሚሻለው ብላ ተመክራይ ነበር ምክንያቱም ትክክል ነች ብዙ ሰዎችን ባወራህ ቁጥር ብዙ አይነት ሐሳብ ብዙ አይነት የሰው ባህሪ ፍላጎት ነው መታቀውና ለመወሰን ይከብድ ነበርና በዛ ነው እንትን ያልኩት ምክንያቱም ለኔ እንደዚህ አይነት ዋጋ የሚከፍል ሰው ምን አይነት ቢሆን ነው ብዬ ነውና ያንን ስልክ አወራው በኋላ እንደምታቀው አዲስ አበባ ተመጣ ነበር አንተ በተለይ እኔ አሁን ሪሌሽንሺፕ ላይ ማምናቸው ነገሮች አሉ ሪሌሽንሺፕ ላይ ማምነው ነገር አንድ ሰው በህይወት ውስጥ ሁሉም ሰው ፐርፌክት ሆኖ አልተፈጠረም እንደገና ደግሞ መርጠን የምንወደው ሰው አይኖርም ሲቀጥል ደግሞ በየትኛውም የህይወት መንገድ ውስጥ ሰዎች ከዜሮ ነው ተነስተው ላይፍን የሚኖሩት እና ሁሌም ማስበውና ለራሴ የምለው ነገር እናቴም አዱካም ብዙ ጊዜ የምትመክረኝ ምንድነው ጓደኛ እንዲኖረኝ ካሰብኩኝ ከዛ ሰው ጋር ጸንቼ መኖር እንዳለብኝ በዛ ሪሌሽንሺፕ ውስጥ ምንም አይነት ቻሌንጅ ቢመጣ አፕ ኤንድ ዳውንስ ቢኖሩ ያንን ነገር ሳታስቢ ሁሌም ከዛ ሰው ጋር መቀጠል እንደገና ደግሞ ከክርስትና ማንጻር በእግዚአብሔር ቤት እንዳደገም ሰው እንደሚያድግም ሰው እነዛን አይነት ነገሮች ማስቀድና አንድ የሆነ ሰው ማሰብ እንዳለብኝ ተነግረኝ ነበርና ሁሌም ምንል ነበር ለራሴ በህይወቴ ውስጥ የመጣውን ያንን ወንድ አገባዋለሁ ብዬ አስብ ነበር ስለ ሪሌሽንሺፕ ሳስብ ማለት አንተም ሳትመጣ በፊት ማለት እና ይመስለኛል ዛሬ አሁን እኔ እናንተ በዚህ ሁኔታ እንድንቆይ ያደረገና ተጋብተንም እንድንኖር ያደረገው አንተም ውስጥ የነበረው የትዳር አቋም እኔም ደግሞ የሆነስ ማን ነው የማቀውን ያንን ወንድ በሪሌሽንሺፕ ውስጥ ያለውን የትኛውም ሁኔታ ቢመጣ በፍቅር ሁሉን ነገር አሸንፈን መኖር እንዳለብን ከዛ ሰው ጋር ስለማምን ነውና ካንተ ጋር ብዙ ነገር አሳልፈናል ያ ታውቃል በፀሐይ በፊት እኔ ኮካ ነበር ምን ኖረው አብነት ከአብነት
كافي كتغناي يمجمريا كافي تغناينه بس غيزي ابنت ني تغناي كابنت لشانيش بلهي بترارصا بترارصا يمسليا ود 7 ساعات كمنامن يون اندزان ما استاوسو بزا ساعات لشانيش بلهي يمطانبتن انا بغنا ياوران يجنيونات يجمرنبت غيزي سلونه ሁሉንም ነገሬን ባንዴ እንድታቃል ፈልግም ነበር እና ቤቱን አላሳየም ብለሽ ቤቱን አላሳየሁም ሰፈሬ እዚህ ጋር ነው ብዬ አውቄ መቼስ በኋላ ላይ ቤቱን ካወቅ በኋላ ያ ጊዜ እዚህ ላል ብዬ ነው ማሰው እዛ ጋር እዚህ ጋር ነው በቃ ቤታችን በዚህ ነው እዚህ ጋር ነው ጋር ምናምን ብዬ ተመለስ ምናምን ብዬ ታክሲ ስክቲዝ ከዛ አብሬ ቆይቼ ታክሲ ይዘ ከዛ በኋላ ኬልኩ በኋላ ነው የኔኩ ካፍ ብዬ ትንሽ አስኬደኛል እኮ ወደ ቤት ከዛ እንደዛ ያደረኩት ምናና ምክንያቱም ያው ስለ ሪሌሽን ስታስብ እያንዳንዱን ነገር ባንዴ እንድታቀም አትፈልግም ሁለተኛ ደግሞ ገና ምንሆንም ያልተያዘ ያልተረጋገጠ ስለነበረ ማለት እና የዛን ጊዜ ስልክ ደውለህ እንገናኝ ያልከኝ ጊዜ መቼስ እኔ ላገኛት ነው የሚል ትልቅ ስሜት አላየሽም እንዲያርገውጥ ቆዳ በመደብረ ቆዳ ነው ዮሆነ አስተረገ የምታው ምናም ነገር አላሽ ያንን ነው በጣም ጽብት ብለናምነት ነው ፒያንትና አብነት ተገለ ሁለተኛው ቀን ፒያሳ ሁለተኛው ጊዜ ነው አራዳስር አራዳስር ትዝግኝ የዛን ጊዜ ግን በጣም ኤክሳይትድ ሆነ እንደመጣ ታስተውቅ ነበር አታወራም አትናገር አይ ያን የመጀመሪያ አብነት ያገኛኝ ጋር እሱ የሱ ጊዜ ነው ጥያቄ ነበር እንዴት የመጀመሪያ ተገናኘ ከዛ በኋላ ነው እንትን አይ እሱንማ ሌላ ቦታ ላይ ነው የተገናኘ ግን አብነት የመጀመሪያ ጊዜ ስታገኘኝ አላወራም አልተናገርከኝም ዝም ብለህ ብቻ ስለ ሌላ ወሬ ነው በራስ ስታወራኝ ነው በጣም ኤክሳይትድ ሆነ ነበር ግን መጀመሪያ ያንዳ ማለትም ከሎዛ ጋር ጓደኝነት ይኖረናል ወይም ደግሞ አብረን ልንሆን እንችላለን በርግጠኝነትም የተዳራጋሪ ተሆናለሽ ብለህ ታስብ ነበር ያንዴ እንደለፋቴ አይ የመጀመሪያ ቀን አላሰብኩ ምዛ አዋሳየሉ አይ አላሰብኩ የነበረው አው ግን ከዛ በኋላ በጊዜ ሂደት ስለ ባህሬ ስታቅ በርግጠኝነት አገባታለሁ ብላ አላሰብክም አስቤያለሁ በደንብ ያሰብ ያውም ስንት ሀገር ይዞርኩት ባህር ዳር ይጃለሁ አርባ ምንጭ ይጃለሁ ዲላ ይጃለሁ ብዙ ሀገር ዞራል በተለይ የባህር ዳሩ መቼም አልረሳው ከካሜራ አንድ ፍንት ያ አንድ ፍንት ጊዜ እዛ ባሩ ለባዶ ወታችሁ ነው እዛ ባዶ ለባዶ ወጣችሁ እዚህ ደግሞ ሁለት ለባዶ አሸበ ሁለት ላን ለሰራ ብዬሽ ነበር አይርኩት እዛ ምንም አላቀም እኮ የዛን ጊዜ ምንም አላቀም ያወራን ነበር ዝም ብለን ያ በስልክ እናወራለን ምናምን ከዛ የጨዋታው ለት መጥቻለሁ ባርዳን ነው ስትለኝ በጣም ነው የተነቀጥኩት ምክንያቱም ጨዋታው አንደኛ ከባድ ነበር ያው ውድድሩ የመጀመሪያ ዙር ነበር ካመበታች ጣጣ የመጀመሪያ ዙር ከካሜሮን ሲደርሰን እና ጨዋታውን ካመበታች አስራት ያዘው ቡድን ላይ ካስተዋወስ ካሜሮን ልንጫወት አዌ ነበር ይሄድ ነው እዛ ስንጫወት ቡድኑን ስናይ በጣም ግዙፎች ናቸው ፊዚካሊ ትልልቅ ናቸውና ከኛ ጋር በፍጹም አይገናኙም ነበርና በቃ እንደ ተጫዋች መትፈራው ነገር አለ ግን አስሬ በጣም ጎበዝ አሰልጣኝ ነው እንደሚታወቀው ቶሎ ስነልቦናችንን አነሳስቶ ወደ ሜዳ ገባን በቃ ልነግር አልችልም የዛን ቀን የተወረደው ታክል የተጫወተ ነው ጨዋታ አሰላለፉ ኢቭን 4-5 አንድ ይመስለኛል እና በጣም ጫና ሲበዛብን ምንድን ነው ነው 4-6-0 ሆነ በቃ አጥቂ የሚባል የለም በእኔ ብቻ ነበረ ሳያጠቃኝ ነበር ምን ያህል ከባድ ጫና እንደነበረ እና 0-0 ስንወጣ በጣም ነው የጨፈር ነው ጨፍረን እንደውም ጋዜጠኞች ይህን ያክል ምንድን ነው ውጤቱ
እንዴ ገና እኮ የመልስ እኮ ጨዋታ ኢትዮጵያ ላይ አለ ምንድነው እንደዚህ የሚያስጨፍራችሁ እናም ብለውላ አስራትን ጠይቀው ነበር በመልሱ ጨዋታ ስንመጣ ባህር ዳር ስንጫወት ብዙ ጊዜ ግምቱ ለኛ ሳይሆን ለካሜሮኖች ነበር አብዛኛውም ሰው ከዛ ምንድነው ጋዜጠኞች መተው ነበር ጋዜጠኞች መተው በዚህ ጨዋታ ላይ ግምት እስኪ ሁላችሁም ገምቱ ብለው ሁላችንም ተጫዋቾችን እየጠየቁን ነበር እና የተወሰኑ ሁሉም ልጅ 2-1 አለ አብዛኛው ልጅ 2-1 አለ እኔ ደግሞ 2-0 ሁለቱንም ጎል እኔ ነኝ ማገባው አልኩኝ ግምቱ ላይ ማለት ነው እና 2-0 ያልጋል ሁለቱንም ነው ያገባለው ብዬ ተናገር በጣም ጥሩ ኢነርጂ ነበረን ወደ ሜዳ ገባን ከዛ በፊት አንተ ደውለ ባህር ዳር ነኝ ስትለኝ በቃ በጣም ነው ደነገጥኩት እና ትልቅ የሆነ ደስ የሚልም ስሜት ተሰማኝ አንደኛ በጣም ብዙ የደጋፊ ህዝብ ነበረ ሜዳ ሙሉ ነበረ በህይወት ዘመኔ እንደዛ አይነት ደጋፊ ፊት ተጮቼ አላውቅም ስቲል እስካሁን በጣም ብዙ ደጋፊ ነው የነበረው ከዛ በኋላ ያንተ መምጣት አለ ያ ጊዜ ዩ20 በመጫወትበት ጊዜ ኦሬዲ ካንተ ጋር ግንኙነት ሪሌሽንሺፕ ጀምረናል በደንብ አውርተን ከዛ እሺ ተባብለን ግንኙነት ጀመርንበት ጊዜ ነበርና በደንብ ስላንተም ያውቅ የመጣውበት ያኔ ነው ብዬ ያሰብኩበት ጊዜ ስለሆነ እንዲመጣውን ስትለኝ በቃ የኔ የምለውም ሰው ሜዳ ነው ያለው በደንብ ነው የምጫወተው እናም ብዬ ያሰብኩት ተሳካልን ደስ የሚለው 2-1 አሸነፈን እኔም ሁለቱንም ጎል አገባው ደስ የሚል ጊዜ ነበር ከዛ በኋላ ካሳውስ መጥቼ ነበር ላገኘ እንዴት 10 እንዳስፈቀርኩ ነው የማውቀው እዛ ጊዜ ነው እንደበለ ምክንያቱም ሁሌ መበላበት ነው ቤት ብዬ ቀድሜ ነበር የሚልኩት ትዝልሽ እንደሆነ ባህር ዳር አው ሱማ ቀድመን ይል ከዛ በኋላ ነው የነገርከኝ ላይ ግን እኔ 10 እንዴት እንዳስፈቀርኩኝ በቃ ምክንያቱም ማንንም ሳይወጣም ረፍት ያድርግ ትልቅ ጨዋታ ስለተጫወተን ተብሎ 10 በእናትህ ማገኘው ሰው አለ ብዬ በቃ እንዴት እንደለመንኩት እኔ ነኝ ማስታውሰውና ከዛ መጣውኝ አገኘው አንተ ወደዚህ ተመለስክ እና ያ ዩ20 ለኔ በጣም ብዙ ነገሮችን የሰጠኝ ቡድን ነበር በእግር ኳስ ህይወቴ ከአስራት ጋር በሰራዋቸው እነዛ አመታት ደደቢት አንድ አመት ከዛ ከዩ20 አብዛኛው በቃ አሁን እግር ኳስን እየተጫወትኩበት ላለሁት መሰረት የሆነኝ ሰው ነው እና ብዙ የእግር ኳስ ዕውቀቶችን እንዳቅ አጥቂ እንደ አጥቂነት ምን አይነት ኃላፊነቶች አሉት እና ካፒቴን ደግሞ ምን አይነት ኃላፊነት አለው የዛ ጊዜ እኔ ካፒቴን ነው አንበልም ስለነበር ምን አይነት ኃላፊነት ይወስዳል ስኬት ነው እንደገና ደግሞ አጥቂ ምንድነው ከቡድን ጋር ሲጫወት እንዴት ነው አብዛኛው ዕውቀቶችን አግኝቼበታለሁ አስሬን በዚህ አጋጣሚ በጣም ነው ማመሰግነው ብዙ ነገሮችን ነው ያስተማረ ያ 20 ነው እኔን በቃ በብዙ እንድወጣና እንድታወቅ ያደረገኝ አንደኛ በዛ ውድድር ላይ 6 ጌም ነው ያረግነው ያ ማለት ከካሜሩን ከቡርኪና ፋሶና ከጋና ጋር ተጫወተን ከሶስቱም ቡድን ላይ ጎል አስቆጠረ በ6 ጎል የማጣሪያው ኮከብ ጎል አስቆጣሪ ነበርኩ እና በየጨዋታው ያገባው ስለነበረ ጥሩ ብቃትም ያሳየው ስለነበረ አብዛኛው የኢትዮጵያ ህዝብ ውስጥ የገባው በዛ ውድድር ነበርና ያ ውድድርም ለኔ ባለውለታ ነው አስሬንም በዛው አጋጣሚ አመሰግናለሁ የባህር ዳር ህዝብ እንደው ማስተዋውሰው ደግ አንዱ ደጋፊ እንትኑ ትዝልሻል ራፍ ለምባላ ስለባጃጅ ሹፌሩ አልቀበልም ብሎ አንቺ ለውዛን ሻል ነገር እስከተፈለሽ የዛን ሁሉም ማለት ይችላል መጣው አይተዋል አጫውታው እንደው አንዱ ደጋፊ ማስተዋውሰው እኛ ልክ ከሜዳ ወጥተን ወደ ባሱስ ልንገባ ስንል እኔን ለማቀፍ ብቻ እኔን ለማቀፍ ሲል እንትኑ ስገባ ይሄ ቦይ ውስጥ ማለት እና በቃ በጣም ትልቅ የእግር ኳስ ፍቅር ነው ያላችሁ ስቲል እስካሁን ባህር ዳሮች በዚህ በጣም ነው የሚታወቁት ለእግር ኳስ ያላችሁ ነው እኔ ምልሽ ሎይ እንዚህ እንዲ ኳስ ውስጥ ከመጀመሪያ ከልጅነትሽ ማለት ሀሳብ ነበረሽ ለመጫወት በርግጥ ከዚህ በፊት ነግረሽኛል ያው ሜዲሲን ውስጥ እንደምት ግን ኳስ ውስጥ እንዴት ገባሽ አሁን እኔ በፊት አሁን ከኛ ካደግንበት አካባቢ ጀምሮ ከምባታ ጠምባሮ ዞን ውስጥ አብዛኛው ልጅ በትምህርት እንዲወጣ ነው የሚፈለግ ፖቴንሻልም አላቸው አብዛኛው ተማሪ እንደምታቆም ብዙ በትምህርት ይወጡ ሰዎች አሉ እና ቤተሰብ የሚያወርሰው ነገር ስለሌለ ትምህርት ላይ ነው እናተኩረው በቃና
ይዛ ጊዜ እኔ አሁን ኳሶ ላይ እንደገባ ተልቅ የገፋፋኝ ብዬ እንደነገርኩ ያ ሜዳ ነው ሄደም አይተዋል ሌሊቱ ሜዳ ማለት ያ ሜዳ ፊል ለፊት ስለሆነ ወጣውኝ ኳስ ነው የምጫወት ኦሬዲ ግቢው ሜዳ ፊል ለፊት ነው በወጣ ቁጥር ጫወታለሁ እንጂ በዛ ጊዜ ኳስ ተጫዋች ሆናለሁ እንደዚህ ትልቅ ደረጃ ደርስበታለሁ ሚል አስተሳሰብ አነበረኝ ግን እንደማንኛውም ሰፈር ውስጥ ተጫውቶ እንደሚያድግ ሰው ዝንባሌው ነበረኝ አሁን በስንት እድሜ ልጀምረው ምናምን አላቆም ከህፃነት ጀምሮ ነው በቃ ራሴን ሳላቅ ጀምሮ ነው የምጫወተው እና ያ ነገር ተጽዕኖ አደረገብኝ ግን ትምህርቴን ማነበር ትምህርቴ ላይ በጣም አተኩር ነበረ ቤተሰብም እናዱካም ነጋሽዬም ብዙውን ነገር ትምህርት ላይ ነው እንድናጠና ነው እኛ ማህበረሰብ ላይ ደግሞ ሴት እግር ኳስ ተጫዋች ሆና ማየት በጣም ትልቅ ነውር ተደርጎ የሚቆጠርበት ነው እንደ ኢትዮጵያም ማለት ነው ሴት ልጅ ሱሪ ለብሳ ቁንጣ አርጋ መውጣት ማለት በጣም በቃ እንደ ነውር የሚቆጠርበት ነው እኔ ደግሞ ከልጅነቴ ጀምሮ ሱሪ ነው ለብሼ ያደኩት እና ያ ነገር ተጽዕኖ ነበረውና እናቴም ያንን አስደግፎም አባቴም እንደዛው ለዛ ሙሉ ምናየው ነገር ስለሌለ ፊውቸር ተስፋ ይሆነናል ምንለው ነገር ስለሌለ ወይ ደግሞ ከኛ አካባቢ ወጥቶ ሞዴል ይሆነኛል ሞዴሌ ናት ሞዴሌ ነው እንዴ ተጫዎቼ እንደሱ ትልቅ ተጫዋች ሆናለሁ ምለው ሰው የለም ለዛም አላስበውም ኳሱን ነው እዛ ሁሌ የተማርኩ መጣው ቁጥር በተለይ ሰባተኛ ክፍል ስደርስ ሁሌም ያው ደፍተርና በዚህ ራሴ ሰፈዋት የሰራዋት ኳስ አትለኝ እና ሁሌም ደፍተሬን በዚህ ኳሴን በዚህ ይዤ ነው ትምህርት ቤት የምሄደውና ቁጥር አንድ ትምህርት ቤት የሚባል አለ እኛ ጋር እዛ ከአንድ እስከ አራት ስማር ሁሌም በጊዜ ነው የምሄደው ትምህርት ቤት ቀድሜ ኳስ ነው የምጫወት ማለት ነው እና ይጠብቁኛል ደግሞ ጓደኞቼ እኔ ኳስ ይዤ እንደምመጣ ስለሚታወቅ ደፍተሬን ይዤ ኳሴን ይዤ ከዛ እንጫወታለን በስፖርት ክፍለ ጊዜ እንጫወታለን ብቻ ባገኘነው ሁሉ እንጫወታለን ከዛ ተመልሼ ወደ አይዛክ ትምህርት ቤት 5 እና 6 ልማር ስመጣ 6ኛ ክፍል ተማሪ ያለሁኝ ነው የትምህርት ቤቱ ጨዋታ መጣ ኦኬ የትምህርት ቤቱ ጨዋታ ነው ኮኔ ወደ ፕሮጀክት እንደገባ ያደረገኝ ከዛ ያ የትምህርት ቤት ጨዋታ በትምህርት ቤቶች ውድድር ሲከናወን ለዋንጫ ደረሰንኛ ቁጥር 1 ትምህርት ቤትና አይዛክ ትምህርት ቤት ማለት እና አይዛክ ትምህርት ቤት ላይ እኔ ባገባሁት ጎል አሸነፈ ኦኬ አንድ ለባዶ ማለት ከዛ በቃ አልኩ ተሸክሙኝ ያሮጠ ሰው የለም ብቻ አሸነፈ ዋንጫ ወላን የዛን ጊዜ እኛ ስፖርት መምህር የነበረው አሰልጣኛችን ዘሪሁን የመጀመሪያ ኮቼ እሱ ነው ኦኬ ዘሪሁን ማለት እሱ በዞኑ የሴቶች እንደ ክልል ከክልል ይወረደ በዞኑ የሴቶች ፕሮጀክት መኖር አለበት ተብሎ ሲመለመን ሲመጣ የመጀመሪያ እዛ ፕሮጀክት ላይ የጻፈው ነኝ ነው ኦኬ አንደኛ ያቀኛ በዛ መዘገበኝ ቤት መጣ ፎርም ይዞ መጣ ፎርም ለማስሞላት እኔንም እነማዘረንም አላገኘም ሰጣቸው ቤት አዱካን አገኘ መሰለኝ ሰጠ ከዛ የሆነ ወረቀት ሎዛ በስምሽ መጣን ምንድነው እና አነበብኩት ሷም አነበበች ግን ደስተኛ አልነበረች ከዛ ይሄ ምንድነው ስትል አረ እንዲ እኮ ነው ምናምን ጨዋታ በፕሮጀክት ለመጫወት ነው እና ስላት እስኪ እናያለን ለማንኛውም እንዲፈልጎሽ ከሆነ የዛ ጊዜ ከባዱን ነገር አላሰበችው አዱካ ማለት መጮቱን ብቻ ነው እንጂ ያየችው ከሀገር ወጣለው እንደዚህ ምናምን ይለውን አላሰበችው እዛ እንደውም አስታውሳለው እሷ ራሷ ናት ሻራጫማ ከገበያ እና የሆነች ስስ ናት በጣም ቁንጣና ፓካውት ነገር ገዝታ ይዛልኝ መጣች ኢንስፓየር እንደሆን ያው ለጨዋታ ተመርጫለው በሚለው የመጀመሪያ ሻራጫማ ገዛችን ያንን ገዛች ቀዳሜ ቀን ነበረ የተጋኑ የተባል ነው ሄድኩኝ ከዛ እንደዛም ሰውን ግን ትምርቴን ነው እንዳጠና የሚደረገው በተለይ ያንን 5 እና 6 ተምሬ ቆጣዋለ 7 እና 8 አድቬንቲስት ስማር በጣም በቃ ትምርቴ ላይ ፎከስ ያደረኩበት ሜዲሲን ወይም ዶክተር ሜዲሲን ተምሬ ዶክተር መሆን ፈልጋለሁ ለሚለው ራሴን ለማዘጋጀት በብዙ ጥናት ማጥናት የጀመርኩበት በተለይ አስተውሳለሁ ከቢኒያም ጋር ማለት ነው ሁሌ ለሊት እንነሳ ነበር ወይ 8 ሰዓት ለሊት 8 ሰዓት ወይ ለሊት 9 ሰዓት እንነሳለን እናጠናለን
ጥናት ፈተና ደረሰም አልደረሰም የቤት ስራችን እንሰራለን እናጠናለን እንደውም እንቅልፍ እንደሚመጣብን ስለምና እግራችንን ውሃ ውስጥ እናደርግና እናጠናለን ጋሽዬ ደግሞ ሁሌ እየዞረ ለሊት ላይ ተነስቶ እንቅልፍ እንዳይወስደን አውርቶን አጫውቶን ስቀን ምናምን እንደገና በለዋጥ ነው ምናምን ብሎ ይሄዳና የዛን ከዛ ጊዜ ጀምሮ ትምህርቴ ላይ በጣም እንትን ነበረ ያን ያረቁ አሁንም ፕሮጀክቱ አልቆም እየተጫወትኩ ነበር ከዛ በኋላ ግን ምን ተፈጠረ 8ኛ ክፍል ተማሪ ሆኜ የዱራሜ ከተማ አስተዳደር ወይም ደግሞ ወረዳዎች ተጨምረው አንድ ላይ ውድድር ሚከናወንበት መጣየማ የዶክተር ቦጋለሽ ገብሬ ሜንቲጌዝማ ኢትዮጵያ በሚል ውድድር ሁሌ በየአመቱ ይደረጋል ደንዲናም በሚል ማለት ዶክተር ቦጋለሽ ገብሬ በሴቶች ግርዛት ላይ ሴቶች ማብቃት ላይ ሴቶች ወጥተው ራሳቸውን ማሳየት አለባቸው በሁሉም መስክ በሚለው ላይ ስለምትሰራ የሴቶች እግር ኳስ መጣ ማለት ነው እዛ ውድድር ላይ ደንዲናም ማለት እንችላለን ማለት ነው በከምባተኛ ነው እንችላለን ማለት ነው እና ሴቶች ይችላሉ የሚል መርህ ነው በዛ ውድድሩ ተከናወነ እኛ ዱራሜ ከተማ አስተዳደር ከመግባቴ በፊት ምንድነው አጋጣሚ የሆነው አሰልጣኝ ዘሪሁን ቀረ እኛ ለስልጠና ሄደን ማለት ነው በዚህ ጎን ደግሞ የዱራሜ ከተማ አስተዳደሩ ተጫዋቾች ደግሞ ትሬኒንግ ሊሰሩ እየመጡ ነው እነሱ ሲኒየሮች ናቸው ያው አንተዋወቅምም ማንንም አኛን አይጣራን ከዛ እሱ ሲቀር ያው እግዚአብሔር ዛሬን አይቶ ነው መሰለኝ እሱ ሲቀር ይሄ አሰልጣኙም የነሱ ማለት ነው የከተማ አስተዳደሩ አሰልጣኝ አድማሱ ይባላል ቀረ ትንሽ አረፈደ ከዛ ሲያረፍ አንድ ልጅ መታቀኝ ልጅ ነበረችና ለምን ከኛ ጋር ሰሪም ዛሬ ዝም ብለሽ ወደ ቤት ከመጥጂ ከኛ ጋር ተጫውቺ ባክሽ ምንም ችግር የለውም አሰልጣኛችንም ምንም አይልሽም ዝም ብለሽ ተጫውቺ ስትለኝ አንገር አገርኩ ግን ያው መጮት ስለምወድ አብረ መጮት ጀመረን እሱ እስከሚመጣ ዛ የተጮተኝ ያለ እንደዚሁ አሰራንና እርስ በርስ ጌም ሲያጫውተን አሁን መንተዋው ዮሐንስ ኤልፓም ተጫውተ እሷ የኛ ሲኒየር ነች ኳስ በጣም ነው የምትችለው በጣም ጎበዝ ናት ማንንም አከላት በቃ እና ከሷ ጋር በቃ የሌለ ተጣመረን አንድ ቡድንም ነበርን ማይነር ጌሙ ላይ ኮቹ ተገረመ ወዛ እቺ ልጅ ምናም ብሎ ካለቀ በኋላ ብዙ ለመነኝ ማለት ጠየቀኝ ነኛ ጋር ስሪ እኛ ጋር በትቀላቀይ ምን መስልሻ ማሰ እኔ አልፈልግም አልኩ ኮቹ ካልፈቀደ እዚህ አልመጣም ልጅነትም አለ እና ደግሞ ትልቅ ሪስፔክት ስለነበረኝ ከልጅነትም ጀምሮ ለሰራው አልመጣም እሱ መፍቀድ አለበት አለ ከዛ እሺ ተብሎ እሱን አስፈቀደ ገባሁ እዛ ያው ውድድር የሜንቲጌዝማ ውድድሩ ተካሄደ እኔ በውድድሩ ኮከብ ጎል አስቆጣሪ ምንቴ ደግሞ ኮከብ ተጫዋች ሆነን ጨረስ እና ያ አመት በዛ ውድድር የጀመረ ነው እንግዲህ የደቡብ ምርጥ ሐዋሳ ላይ ከምባታ ጠምባሮ ዞንን ወክለን ለመሄድ ይቻልነው እና ውድድሩ እንደውም ላነሳተፍ የምንችልበት አጋጣሚዎች ነበሩ እኛ ማን ሄድበት ማን ሴቶች በጀት የለም ተብሎ ማን እና በዛ የተነሳ በመጨረሻ ምን ይወስኑ አላቅም በቃ ትሄዳላችሁ ተባለ ደስ አለን እናን ሄድን ሁለተኛ ዲቪዥን ላይ ነው እኛ ይዛኔ ተሳትፈን ስለማናቅ ሁለተኛ ዲቪዥን ተወዳደረን ሁለተኛ ዲቪዥን ላይ ኮከብ ጎል አስቆጣሪ ሆኜ እኔም ጨረስኩ እና የዛን ጊዜ አስተውሳለሁ 500 ብር ነበር የተሸለምኩት የኮከብ ጎል አስቆጣሪው እና በጣም ደስ አለኝ በቃ ለቤት ያው ነግራቸዋለሁ ሁሌም እና በጣም ደስ አላቸው ከዛ በፊት ግን እኔ የውድድሩን ለማከናወን ባልኩ ጊዜ ላይ እና ዱካ ደስተኛ ጋሽም ደስተኛ ስላልነበረ ብዙ አያግዙኝም ነበር እና የዋንጫው ለት ግን መተው እንዲያዩ ጋበስኳቸው ነው ገና ዱራሜ ማን ዱራሜ ገና ከዛ መታየች ያዱካ ከዛ እንደውም አሁን ነው መተነግረኝ እሷ እየተጫወትኩ ሄጄ ሁለት ሶስቴ ሜዳ ወድቄ ሁለቴ ወድቄ አለውና ሶስተኛው ላይ ብትወድቄ አለች ማጥቼ ካሜራው ስጎትቼ ላወጣሽ ምክንያቱም እንዴ እየተደፋሽ ልጄን ባይኔ ያየው የሆነ ነገር ብትሆንብኝስ ብላ እና ያን ያክል ያው በሰቀቀንም እያየች መታየች ጋሽዬ ማየ ኋላ ላይ እስከዛ ጊዜ ድረስ እነሱ አሁን
መጮቴ ነው እንጂ ያዩት ወጥቶ መሄድ እንዳለ ከሀገር መሄድ እንዲ መወከል ምናምን መኖሩን ማያውቁት ነው ማያውቁት ነው። ከዛ ትምህርቴ ላይም ጎበዝ ነኝ። አስረኛ ክፍል ደግሞ የአመት ማትሪክ ወሳጅ ነበርኩ። ኦኬ። እና አንደኛ ሲሚስተር እንደጨረስን ነበር ውድድሩ የተጀመረው። ከዛ እያለ እያለ ሲሄድ እንግዲህ ዞኑን አልፎ አሁን ወዴት መጣ? ክልል ወደ መወከል ሲመጣ አዱካ በቃ እንዲ ክልል ተመርጫለሁኝ። ደቡብን ወክዬ ደቡብ ምርጥ አዳማ ልንሄድ ነው የሚል ነገር ስናገር በቃ አዱካ አይሆንም አለች። አይሆንም ከቤት ወጥተሽ ማታቂ ልጅ እንደዚህ እንደዚህ ምናምን እና ከዛ በፊት ጋሽዬ ኳስ እየተጫወት በነበርኩ ሰዓት ብዙ ፈቃደኛ ስላልነበረ የእሱ ጓደኞች ስፖርት ላይ ነበሩት። እስኪ ና ልጄን እይ ብለው ትሬኒንግ ቦታ ወስደውት ነበር፣ ጌሙን እንዲያይ ማለት ነው። ከዛ ሲያይ እየተጫወትኩ አምስት ሰው ሶስት ሰው አራት ሰው እያለፍኩ ምናምን ሄጄ ጎል ሳገባ ሁለት ሶስት ጎል ሳገባ ምናምን አይተው አሳዩትና እቺን ልጅ ታለንቷን አይተሃል፣ እንደዚህ ጎበዝ ተጫዋች ሆና ነው ኳስ እንዳትጫወት የምትፈልገው ብለው አዩትና ሳያይ የሚያስበውን ነገር አይቶ እንዲያምን አረጉት እና ጋሽዬ ትንሽ ተረጋጋ፣ ነገሩን አንደርስታንድ ማድረግ ጀመረ። አዱካ ያን ስሰማ አይሆንም አለች። ከዛ እኔም ዝም ብዬ ተኛውኝ። ለመሄድ ግን ልብስ አዘጋጅቻል። ልትፈቅድም ላትፈቅድም፣ አልፈቅድም ካለች ልቀር፣ ከፈቀደችም ልሄድ ማለት ነው። እና ከዛ የምታውቃቸውን ሰዎች ሁሉ ጠየቀች። ጌዲ ያው የዛኔ እኛን ይዞ የሚሄድ ነበረ፣ አድማሱም ነበረ። አድማሱ ደግሞ በቢሮ ስራ ከአዱካ ጋር ይገናኛል ና ከዛ ሄዳ ጠየቀች። እኛ እኮ አለን እንደዚህ እንደዚህ ሲባል ነው እንጂ የተረጋጋችሁ፣ በዛ ላይ ማትሪክ ወሳጅ ነኝ እንዴት ይሆናል? ከዛ ጊዜው መቼ እንደሚሆን መቼ እንደሚያልቅ ምናምን ነገርናት። ያ ሆነ ና እስከዛ ጊዜ ድረስ እኔም ትምህርቴን መማሬን ከዛ መጥቼ ማትሪክ መውሰዴን እየተማርኩኝ ዩኒቨርሲቲ ገብቼ ተመርቄ ስራ በዚህ ሙያ በጤና ሙያ እንደምሰራ ነው ማስበው እንጂ ኳስ ተጫዋች ሆናለሁ እንደዚህ በኢንተርናሽናል ደረጃ ኳስ ተጫዋች ሆኜ ብዙ ደረጃ ደርሳለሁ የሚል ነገር አልነበረኝ። ከዛ ልክ ውድድር ቶርናመንት አዳማ ላይ የኢትዮጵያ መላው ጨዋታዎችን ተጫውተን ደቡብ ሻምፒዮን ሆነ። የዛ ጊዜ እኛ የእኛ ስብስብ ማለት ነው። ያው ፈቀደችልሽ ግን እንትን አዱካማ ማታ ሄዳ አናገረች፣ ለነጌዲ ደወለች፣ ለአድማሱ ቤቱ ድረስ ሄዳ አናግራው ከዛ ይሄ ይሄ እኮ ነው ምናምን ብሎ ሲነግራት አምና መጣችና ጠዋት በተነሽ ብላ ቀሰቀሰች። ሳራሳ ከዛ አንስታኝ ጸልያልኝ ከዛ ሄድኩኝ። ለእግዚአብሔር አደራ ሰጣ። እቺ ልጅ ያው ከቤት ወጥቼ አላቅም፣ ሴት ልጅ ናት፣ ከማጋ እንደምትገናኝ አላቅም ብላ ብዙ ፈርታለች። ያው እንደ እናትም አባቴም እንደዛው ማለት ነው። በዛ ላይ እግር ኳስ አሁን ላይ በተለይ እኛ አካባቢም አብዛኛው እንደ ኢትዮጵያም ሴት እግር ኳስ ተጫዋች ሆና ውጤታማ ትሆናለች የሚል አስተሳሰብ የለም። ይህንን ታውቀዋለህ አንተ ምን ያህል ቻሌንጅ እንደሚያደርግ። ለዛ እሷም እንደዛ ከሚያስቡት ውስጥ አንዷ ሰዋን። አንደኛ ኳስ ላይ የሚያሳልፍ ሰው ዱርዬ ይሆናል፣ ትምህርቱን አይከታተልም፣ አልባሌ ቦታ ይውላል፣ ይጠፋል የሚል ነው አስተሳሰብ የሚታዩትም ነገሮች ማለት ነው። ስለዚህ እንደዚህ እንጀራ ሆኖ ፕሮፌሽን ሆኖ ብዙ ትልቅ ደረጃ ይደረስበታል የሚል አስተሳሰብ ስለሌለ ሴት ልጅ ደግሞ ሆነ እግር ኳስ ተጫዋች በጣም ይከብዳል። ያ አስተሳሰቦች ነበረን አዱካን የያዛት የነበረው ማለት እና ያንን ፈቀደች። በኋላ ላይ እዛ ሄድኩኝ፣ እዛም ሻምፒዮን ሆነን እኛ የደቡብ ማን ደቡብ ወክላችሁ? አዎ፣ የዛ ጊዜ ደግሞ ማን ይዞን ሄደው? ወፍዬ። ኦኬ። ወፍዬ እና የሲዳማ ዞን ኮች ነበረ ስንታየው የሚባል ነበረ፣ እነሱ ነበር ይዘውን ሄዱት። ከዛ ስንጫወት አዩኝ። መጀመሪያ እንደውም እኔን አልመረጡኝም እኮ ነበር። ከዛ ምርጫው ሲከናወን ሳይመርጡኝ ቀርተው ጌዲ ነው ተከራክሮ እንዴት ሳትመርጧት እናንተ እንደውም እንደ ክልል ካልመረጣችሁ ዞኑ የኛ ዞን እሷን በጀቷን ችሎ ሁላ ሊያጫውታት ይችላል፣ የዝግጅት ጊዜዋን ማለት በዛ አይታችኋት እንደውም ታመሰግኑኛላችሁ ብሎ ያን ያክል እሱ ኮንፊደንስ ነበረው እኔ ላይ ማለት አረቺ እንደዚህ የምትተማመንባት እንደው ማን እንደሆነች እናያለን፣ እስቲ እናያታለን፣ እስቲ ትምጣ ምና ብለው ዝም ብለው እንደ ነገሩ ጠሩኝና ነው ኋላ ላይ ቁልፍ ተጫዋቻቸው ሆንኩኝ ጨራሽ ማለት። ከዛ በውድድሩ ኮከብ ጎል አስቆጣሪ ሆንኩ፣ እዛው መላው ኢትዮጵያ ላይ አዳማ ላይ በሰባት ጎል። የዛ ሰዓት ላይ ነው አሁን ወፍዬ ቀጣይ አመት ላይ ሀዋሳ ከነማ ይቋቋም ነበረ እና 2005 ላይ ሀዋሳ ከነማ ስለሚቋቋም
جانا ودرو سال كنين ما ناجر جمر أوكي. بما زيو زودا مالي بما تصفى متبال برانيانا برج انا اسوا تاغبابينا كسوغا منا انا تودني عليكي منين انا استي اوريات اندزي نو نامن انا دمو ابزانيو لج زاي نبره حواسا كنما ميغما نبره اوكي انا لوزا حسابو منامسيل كذا انسو قدما اور اندي اندي نو باغون دمو ما ني اورانيان سنتايو لما لسيداما بونا اوكي وفيه لاوسا يا اورينو سنتايو دمو لسيداما بونا كذا بقى تچنكو انا بتام تچنكوين فاتله متبال غاديا نبرچينا የዲላል ጅናት ፈትላ መተባል ጓደኛ ነበረችኝ ከዛ እሷ ግዴለሽም ሐዋሳም ቢሆን ሲዳማም ቢሆን ጥሩ ነገር ይኖራል ተላይ ነበር ወደ ሲዳማ ቡናም አደላን ሐዋሳም ምናም ብቻ ወፍየም ጥሩ አሰልጣኝ ነበር ከዛ እነስንታ እነ ተስፋ ደሞ በጣም ያወሩኝ ስለነበር ሐዋሳም መረጥኩኝና እሺ በቃ ብዬ ቁጭ አልኩኝ ውድድሩ እኮ ገና አላለቀ ገና ሳይርቅ ከዛ በመሃል ይሄን ውድድር ደሞ ሊያዩ መጡ እና አስራት ደደቢት ነበር ስለዛኔ መከላከያዎች ደሞ ነበሩ ከዛ መከላከያ አናገረኝ ሲያናገረኝ በጣም ስለነገሩ ያለማወቄ ማንንም ብልክ ጥሩ ወፍዬ ራሱን አናግራቸው ይሄ ምክንያቱም እሱን አሰልጣኝ ባላፊነት እዛ ቦታ የሰለኝ ስለሆነ አናግረልኝ እንዴ እንዴ ያወሩኝ ነው ሰላቸው እሱ አትመጣም ብሏቸው ነገራቸው ከዛ በኋላ ላይ የዚህ መከላከያ በዛ እንትን አለ ወፍዬን አናገረው ተበተን መጣው ከዛ ሙሉ ትኩረቴን ጥናት ላይ ማድረግ ጀመርኩ ማትሪክ ወሳይ ስለነበር ማጥናት ጀመርኩ ያጠነው ያጠነው ያለ የሆነ ሰዓት ላይ አስሬ ደወለ ከዛ እንዲ ደደቤት የሚባል ቡድን አለ እንዲ ከፈለክሽ እንዲ ምናም ብሎ አወራኝ በጊዜው ማስተዋውሰው ማለት ነውና ጋሽዬን እንዳገናኘሁት አስተውሳለሁ እና ትምርት ተማራለች እቺ ልጅ 10ኛ ክፍል ተማሪ ናት ትምርቷን መጨረስ አለባት ትምርቷን ስጨርስ ከማትሪክ በኋላ እንነጋገራለን ያለውን ሂደት ምናምን አለ ምክንያቱም አንድና አንድ እዛ ጊዜ ላይ ማትሪክ መፈተንና ውጤት ማምጣት ነበር የኔ አላማ የቤተሰቡ አላማ እንደዛና ትምርት ቤት በጣም ይረዱኝ ነበር ኳሱን የነበረኝን ውጤት ሰምተዋል ትምርት ቤት እና ጓደኞቼ አሉ በቃ ሙሉ በሙሉ እየረዱኝ ማጥናት ጀመርኩኝ ማትሪክም ደስ የሚለው ጥሩ ውጤት አመጣውና ወደ 11 አለፍኩኝና ያ ደሞ ከሆነ በኋላ ወፍዬ ደውሎ ዱራሜ መጥቶ ለሁለት አመት ሐዋሳ ከነማ አስፈረመ እና ወረቀቱን ይዞ ይመጣ ወረቀቱን ይዞ ነው ካንዳንድ ይመጣ እና ያ ከሆነ በኋላ ሐዋሳ ከነማ ከገቡ በኋላ ነው ስለ እግር ኳስ የበለጠ እንደሆነ መጮት እንዳለብኝ በእግር ኳስ ትልቅ ደረጃ መድረስ እንዳለብኝ እያሰብኩኝ የመጣሁት እንጂ እስከዛ ጊዜ ድረስ ኳስ ተጫዋች ሆናለሁ ይሄን አሳካለሁ እንዲሆናለሁ የሚል አስተሳሰብ አልነበረኝም።